Hezbollah tamallusual. At least 5 rockets were launched from Iraq's town of Zuma towards a US military base in northeastern Syria. America Israel lai kardata wada maqab zorej. This would be the first time the US would impose sanctions on an Israeli military unit. Yagen bekhuf nefesh altsal. ጉድ ሳይሰማ መስከረም አይጠባም ይላሉ የሀገራችን አባቶች። ነገሩ እንዲያ ይመስላል። እንዴትም አልተዋትም ከእስራኤል አልለይም የምትለው አሜሪካ በእስራኤል ላይ ማዕቀብ ጥላለው ስትል መስማት ከጉድም በላይ ጉድ የሚያሰኝ ነው። ኔታንያሁ በዚህ ከመበሳጨታቸውም በላይ የማንቀበለው ባለን አቅም ሁሉ የምንታገለው ነው እያሉ ይገኛሉ። ነገር መካከለኛው ምስራቅ ወጥንቀጡ እየወጣ ያለ ይመስላል። አሜሪካ ሚዛኗን ለመጠበቅ አስባለች ተብላ እንደተታሰበ በእስራኤል ላይ ተለወጠች በተባለችበት ዕለት ደግሞ ከወደ ሂዝቦላህ በጦር ቤዟ ላይ ጥቃት አስተናግዳለች። ሂዝቦላህ ለአሜሪካ ማልመለስ ብሎ የጦር ቤዟን በሮኬት ደብድቧል። የኢራኑ ሃይማኖታዊ መሪ ደግሞ ምን ያህል ሚሳይሎች ተወነጨፉ፣ ምን ያህሉ ኢላማቸውን መቱ የሚለው ቀዳሚ ጥያቄ አይደለም፣ ዋናው ነገር ኢራን በጥቃቱ አቅሟን ማሳየት መቻሏ ነው ብለዋል። የዛሬው መረጃችን እነዚህን ጉዳዮች ዘርዘር በተና አድርጎ ይመለከታል። አብሮነታችሁ አይለን እንላለን። ሰላም እንደምን ቆያችሁ? ይህ ሰሞነኛ ሰምታችኋል ነው ከመረጃዎች አጣርተንና መዘነን ወደ እናንተ የምናቀርብበት። ወዳጅ ቤተሰቦቻችን እንኳን ተገናኘን። አዳዲስ እንግዶች በወዳጅነትን ሰንበት። የኢራንን የሚሳኤልና የድሮን ጥቃት ተከትሎ እስራኤል የበቀል እርምጃ እንደምትወስድ ዝታ ያንንም አደረገች። የበቀሉ ያን ያህል የከፋ አይመስልምና አሁን የነገሮች ማጠንጠኛ ሌላ ሆኗል። ከሶስት ቀናት በፊት እስራኤል ሳታደርሰው አይቀርም በተባለ ጥቃት በኢራኗ ኢስፋሃን ከተማ ሰማይ ላይ ፍንዳታዎች ተከስተው እንደነበር ተዘግቧል። ነገር ግን ኢራን ጥቃቱን ሰርጎ ገቦች የፈጸሙት ነው በማለት አቃላ የበቀል እርምጃ የመውሰድ እቅድ እንደሌላትም ገልጻለች። መቼም ከዚህ በላይ እጅን በአፍ የሚያስጭን ነገር የለም። በእርግጥ የኢራን ምላሽ ቀጠናዊ ግጭት ይቀሰቀሳል የሚለውን ስጋት እንዲቀንስ አድርጎታል። ካሚኒ በቅርቡ በተካሄደ ዘመቻ ጦሩ ወጪ በመቆጠብ ትርፍ ማሳደግ ችሏል ሲሉም ተናግረዋል። የእስራኤልና የኢራን ባላንጣነት ከአስርተ ዓመታት በፊት የጀመረ ቢሆንም ወደ ቀጥተኛ ጦርነት ሲገቡ ግን ይሄ የመጀመሪያው ነው። ታዲያ ይህ በእንዲህ እንዳለ ከወደ አሜሪካ የተሰማው ነገር የሚያስገርም የሚያስደንቅም ሆኗል። አሜሪካ ለአንድ የእስራኤል የጦር ክፍል የምትሰጠውን እርዳታ ለማቋረጥ ማቀዷን መግለጿ ነበር። ነገር ግን ኔታንያሁ ተበሳጭተዋል። በመከላከያ ሰራዊቱ ላይ የሚጣለውን ማንኛውንም ማዕቀብ እንደማይቀበሉ የአገሪቱ ጠቅላይ ሚኒስትር ገልጸዋል። በሙሉ አቅሜ እታገላለሁ ሲሉም ጠቅላይ ሚኒስትሩ ተናግረዋል። አክሲዮስ የዜና ጣቢያ እንደዘገበው ከሆነ የእስራኤሉ የኔትዛህ ይሁዳ ሻለቃ በዌስት ባንክ በሚፈጸመው የሰብአዊ መብት ጥሰት ምክንያት ዩናይትድ ስቴትስ ማዕቀብ ልትጥልበት አቅዳለች። በዌስት ባንክ የሰብአዊ መብት ረገጣ ክስ ለቀረበባት የእስራኤል መከላከያ ኃይሎች ክፍሎች የሚሰጠውን ወታደራዊ እርዳታ ሊቋረጥ እንደሚችል ዘገባዎች መውጣታቸውን ተከትሎ ስለ ጉዳዩ የተጠየቁት የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ውሳኔ ወስኛለሁ፣ በሚቀጥሉት ቀናት ውስጥ ጠብቁ ብለዋል። ዋነኛ የእስራኤል አጋር የሆነችው ዋሽንግተን ከዚህ በፊት ለእስራኤል ጦር ክፍል የሚሰጥ እርዳታ አቋርጣ አታውቅም። አረ እንደውም አስባ አታውቅም። ነገሩን አስቂኝ የሚያደርገው ደግሞ የቢሊዮን ዶላሮች ድጋፍ ባጸደቀችበት ማግስት መሆኑ ነው። የእስራኤል ጦር ኔትዛህ ይሁዳ በዓለም አቀፍ ሕግ መሰረት እየተንቀሳቀሰ ነው፣ የጣስነው ሕግ የለም ብሏል። በሻለቃው ላይ የተጣለው ማዕቀብ ስለሚገልጹ ጉዳዮች ዘገባዎች ቢወጡም ጦሩ ስለ ጉዳዩ አያውቅም። ጦሩ ማንኛውንም ያልተለመደ ክስተት በሕጉ መሰረት መመርመሩን ይቀጥላል ማለቱን ሮይተርስ የዜና ወኪል ዘግቧል። የእስራኤል የመከላከያ ሚኒስትር ዮአፍ ጋላንት በበኩላቸው ደግሞ ዩናይትድ ስቴትስ በኔትዛህ ይሁዳ ላይ ማዕቀብ የመጣል ፍላጎቷን እንድታቆም ጠይቀው ዓለም የሁለቱን አገራት ግንኙነት ከምንጊዜውም በላይ በቅርበት እየተከታተለ ነው ብለዋል። ጋላንት ባወጡት መግለጫ አንድን ክፍል ለመተቸት የሚደረግ ማንኛውም ሙከራ በጦሩ ተግባር ላይ ትልቅ ጥላ ይጥላል፣ ይህ ለአጋርና ወዳጅ ሀገራት ትክክለኛ መንገድ አይደለም ብለዋል። አክሲዮስ ቅዳሜ ዕለት ጉዳዩን የሚያውቁ ሶስት የአሜሪካ ምንጮችን ጠቅሶ እንደዘገበው ከሆነ ብሊንከን በቀናት ውስጥ በኔትዛህ ይሁዳ ላይ ስለሚጣሉ እርምጃዎች ያሳውቃሉ ተብሎ ይጠበቃል። እርምጃው የሚወሰደው በዌስት ባንክ ውስጥ ተፈጽመዋል በተባለው የመብት ጥሰት ነው። ፍልስጤማዊ አሜሪካዊው የ80 ዓመቱ ኦማር አሳድ በዌስት ባንክ በተደረገ ፍተሻ በእስራኤላውያን ወታደሮች ከታሰረ በኋላ የሞተበትን አንድ ክስተት ይጨምራልም ተብሏል። በወቅቱ በጉዳዩ ላይ የተሟላ የወንጀል ምርመራና ሙሉ ተጠያቂነት እንዲኖር አሜሪካ ጠይቃ ነበር።
የእስራኤል ጦር በአሳድ ሞት መጸጸቱን ገልጾ በዚህ ምክንያትም የኔታንያሁ ይሁዳ አዛዥ ማስጠንቀቂያ እንደሚደርሰው አስታውቆ ነበር። ሁለት ወታደሮች ደግሞ በከፍተኛ የኃላፊነት ቦታ ላይ ለሁለት ዓመታት እንዳያገለግሉ እንደሚታገዱ ገልጾ በሕግ ግን አይጠየቁም ሲል አክሏል። የአሳድ ሕይወት ያለፈው ቀደም ሲል በነበረባቸው የጤና እክል ምክንያት ነው ብሏል። መቀመጫቸውን በአሜሪካ ያደረጉት የአሳድ ቤተሰቦች ጉዳዩን በዚሁ ለመዝጋት መወሰኑን ተቃውመዋል። ሁሉም ጥሰቶች ተፈጽመዋል የተባሉት ሐማስ መስከረም 26 በእስራኤል ላይ ጥቃት ከመፈጸሙ በፊት ነው። አሜሪካ ከባድ የሰብአዊ መብት ረገጣ ለተሳተፉ የሌላ ሀገር የጦር ክፍሎች የገንዘብ ወይም የስልጠና ድጋፍ እንዳይደረግ የሚከለክል ሕግ አለኝ ነው የምትለው። እንደ አውሮፓውያን አቆጣጠር 1999 የተመሰረተው ኔታንያሁ ይሁዳ በአክራሪ ኦርቶዶክሳዊ አይሁዶች የሚያገለግሉበት ልዩ የወንዶች ብቻ ወታደራዊ ክፍል ነው። የውጭ ጉዳይ ሚኒስተር በዚህ ሳምንት መጀመሪያ ላይ በእስራኤላዊው የቀኝ ክንፍ አክቲቪስት ቤን ዛዮን ጎፕስታይን ላይ ማዕቀብ ጥሏል። ድርጅቱ ሌሃቫ በዌስት ባንክ ተጽዕኖ በሚያሳድር ሁከት ውስጥ ተሰማርቷል ተብሏል። መቼም ከዚህ በላይ አስገራሚ ነገር መስማት አዳጋች ነው። ምንም እንኳን ዩኤስኤ ለሰብአዊ ጉዳትና ጥሰት ስለ አንድን የእስራኤል ጦር ክፍል ላግድ ነው ወይም ማዕቀብ ልጥልበት ነው ብትልም ከወደ ሂዝቦላህ ከባድ የሆነ የሮኬት ጥቃት አስተናግዳለች። በሶሪያ የዩናይትድ ስቴትስ ቤዝ በሊባኖሱ ሂዝቦላህ ቡድን ሲደበደብ የዋለ ሲሆን በዚህ ጥቃት ስለደረሰው ጉዳት ግን በግልጽ የተባለ ነገር የለም። ነገር ግን ማምሻውን የሂዝቦላህ ሮኬት የዩኤስኤን የጦር ሰፈር ሲደበድብ አምሽቷል። በኢራቅ ውስጥ ከምትገኝ ዙማራን ከተባለች ግዛት እንደተወነጨፈ የተነገረው የሂዝቦላህ ጦር የከፋ ነው ባይባልም ወደ 5 የሚጠጉ ሮኬቶች በሰሜናዊ ሶሪያ ከሚገኘው የዩናይትድ ስቴትስ ቤዝ ላይ መተኮሳቸው ተገልጿል። ሂዝቦላህ በእስራኤል ላይ በተለያዩ ግዛት ሮኬቶችን በመተኮስ ጥቃት የሚሰነዝር ሲሆን በሙሉ አቅሙ ወደ ጦርነት መግባት ግን የፈለገ አይመስልም። ለሐማስ አጋርነቱን ለማሳየት ግን ወደ ዩኤስኤ ቤዝም ወደ እስራኤል ድንበር ውስጥም የተለያዩ ጥቃቶችን እየሰነዘረ ይገኛል። በሌላ በኩል ደግሞ ኢራን የኒውክለር ፖሊሲዋን ልትቀየር እንደምትችል ማስታወቋ አካባቢውን የበለጠ ውጥረት ውስጥ የከተተው ጉዳይ ሆኗል። የሀገሪቱ አብዮታዊ ዘብ ከፍተኛ አዛዥ እስራኤል የደቀነችው ስጋት ቴህራን የቀደመ አቋሟን እንድትለውጥ ሊያደርጋት ይችላል ነበር ያሉት። በሀገሪቱ አብዮታዊ ዘብ የኒውክለር ደህንነት አዛዡ አህመድ ሀግታላብ ወቅታዊው የእስራኤል የደህንነት ስጋት ቴህራን የቀደመ አቋሟን እንድትለውጥ ያደርጋል ነው የሚሉት። ኢራን ኒውክለርን ለሰላማዊ ግልጋሎት ብቻ ነው የምጠቀምበት ብትልም ምዕራባውያን ቴህራን አውዳሚ የኒውክለር ጦር መሳሪያዎችን ማምረት የሚያስችል አቅም እንዳላት ያምናሉ። እስራኤል ባለፈው ሳምንት ለደረሰባት ጥቃት አጸፋውን እመልሳለሁ ማለቷን ተከትሎ ኢራን ሁሉንም የኒውክለር ጣቢያዎች መዝጋቷ ይታወሳል። እስራኤል በኢራን የኒውክለር ጣቢያዎች ላይ ጥቃት የምታደርስ ከሆነ ቴህራን በኒውክለር ዙሪያ ይዛው የቆየችውን አቋም መቀየሯ እንደማይቀር አህመድ ሀግታላብ መናገራቸውን ታስኒም የዜና ወኪል ዘግቧል። የአብዮታዊ ዘብ ከፍተኛ አዛዦች እስራኤል የአጸፋ እርምጃ ከወሰደች ታይተው በማይታወቁ መሳሪያዎች ከባድ ምላሽ እንሰጣለን ማለታቸውን ከኒውክለር መሳሪያዎች ጋር ሊያያዝ ይችላል የሚል ስጋት አለ። ነገር ግን ጥቃቱን ባላየ በማለፍ ጭራሽ የሌላ አካል ጥቃት ነው በማለት ላሽ ብለውታል። የኢራን የስለላ ድርጅት ኃላፊ በ2021 የምዕራባውያን ጫና ቴህራንን የኒውክለር ጦር መሳሪያ ባለቤት እንድትሆን ሊገፋፋት እንደሚችል መናገራቸውንም ሮይተርስ አስታውሷል። የኢራን ሃይማኖታዊ መሪው አያቶላህ አሊ ካሚኒ ከአምስት ዓመት በፊት ኒውክለር ቦምቦችን መስራትና መጠቀም በሃይማኖታችን የተከለከለ ነው፣ ምንም እንኳን የኒውክለር ቴክኖሎጂ ቢኖራትም አንጠቀመውም ብለው ነበር። ኢራንና አሜሪካ በ2015 የደረሱት የኒውክለር ስምምነት በ2018 በወቅቱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ መሰረዙ ተከትሎ ቴህራን የኒውክለር ልማቷን ማጠናከሯ ይነገራል። አሁን ተደራራቢ ማዕቀብ ቢጣልባትም ማብለያ ጣቢያዋን እንደ ማስፈራሪያም እንደ ኃይል ምንጭም እየተጠቀመችበት ትገኛለች። ውድ ቤተሰቦቻችን የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት ላይክ፣ ሀሳብ አስተያየት ካላችሁ ኮመንት፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን ሰብስክራይብ ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።